የተከበራችሁ በመላው አለም የምትገኙ የጊዮንቲዩ ጊዮን መጽሔት አድማጮቻችን የከበረ ሰላምታችን ይድረስ እያልን ለሰአቱ የመረረጥናቸውን ዜናዎች ከዚህ እንደሚከተለው አረእስቶቹን በማስቀደም እንጀምራለን የሰላም ስምምነቱን ለማጽናት ሚዲያው አዳዲስ የመረጃ ምንጮች ላይ ማተኮር አለበት ሲሉ ዶክተር አብዲስ አዘር አይተናገሩም የሀብት ብክነትን ለመከላከል የግዢ ስርዓት ላይ በትኩረት መስራት ይገባል ሲሉ የፓን አፍሪካ የንግድ ምክር ቤት ዋና ስራ አስፈጻሚ አቶ ክቡር ገና ተናገሩ የቻይና ውጭ ጉዳይ ሚኒስትር በኢትዮጵያ ይፋዊ የስራ ጉብኝት ሊያደርጉ መሆኑ ተገለጸ በጋምቤላ ክልል የሙስና መከላከል ኮሚቴ ወደ ስራ መግባቱን የክሉ ርዕሰ መስተዳደር አቶ ኡመድ ኡጅሉ ተናገሩ ኢትዮጵያ በቀጣዮቹ ስድስት አመታት አምስት መቶ አስር ሺህ ኪሎ ግራም ወርቅ ለማምረት እየሰራች መሆኑ ተገለጸ አሁን ዜናዎቹን በዝርዝር እንመለከታለን አብራችን ቆዩ የሰላም ስምምነቱን ለማጽናት ሚዲያ አዳዲስ የመረጃ ምንጮች ላይ ማተኮር አለበት ተባለ የተፈጠረውን ሰላም ዘላቂ ለማድረግ መገናኛ ብዙሀን በጦርነት ወቅት የአባባሽ ንግግር ተሳታፊ የነበሩትን አካላት በመተው አዳዲስ ምንጮች ላይ ማተኮር እንዳለባቸው በአዲስ አበባ ዩኒቨርሲቲ የኮሚኒኬሽንና ና የጋዜጠኝነት መምህር ና ተምራማሪ ዶክተር አብዲሳ ዘራ ተናገሩ ዶክተር አብዲሳ ለኢትዮጵያ ፕሬስ ድርጅት እንደተናገሩት በጦርነት ወቅት በብዙ ንግግር ላይ ሲሳተፉ በግራን በቀኝም ጦርነቱን ሲያጋግሉ የነበሩ ሰዎች አሁን በመገናኛ ብዙሀን የሰላም ተንታኝ የሆነው መቅረብ የለባቸውም የተፈጠረው ሰላም እንዲዘልቅ እነዚህ ሰዎች ከአውዱ ዞር ማለት አለባቸው ለጊዜው ዞር ማለት ያለባቸው የቤተሰቡን አባል ያጣሰው እነርሱን ሲመለከት ስሜቱ ሊነካ ስለሚችል ነው ያሉት ዶክተር አብዲሳ ተንታኝ ተብለው የሚቀርቡ ሰዎች በፊት አጥፉ ገደሉ በማለት ሲያነሳሱ ስለ ሰላም የሚያወራውን እንደ ወንጀለኛ ሲቆጥሩ የነበሩ መሆናቸውን አስታውሰዋል እነህ ሰዎች የሰላም ተንታኝ ሆነው የሰላም አስፈላጊነት እንዲናገሩ ማድረግ ተቋሙን ታማኝነት እንደሚያሳጥ አመልክተው እነህ ሰዎች ወደ መገናኛ ብዙ በማምጣት አምጣት እንደ ምንጭነት ከመጠቀም መቆጠብ ያስፈልጋል ብለዋል አዳዲስ ፊቶችንና ታማኝነት ያላቸው ሰዎች መቅረብ አለባቸውም ነው ያሉት ሚዲያዊ ን ጉዳይ ሰከን ባለ መንገድ ይዘው መዘገብ የአንዱ ልማት የሌላው ጥፋት አድርጎ ከማሰብ አካሄድ መውጣት አለበት ያሉት ዶክተር አብዲሳ እንደ ሀገር መቀጠል በሚቻልበት ሁኔታ ላይ ማተኮር ያስፈልጋል በጦርነት አዙሪት እየገነቡና እያፈረሱ ከመሄድ መቆጠብ ይገባል ሲሉም ምክራቸውን ሰጥተዋል የሀብት ብክነትን ለመከላከል የግዢ ስርአት ላይ በትኩረት መስራት ይገባል ተባለ ለግዢ የሚውለው የሀገሪቱ ሰባ በመቶ በጀትን ከሙስና ለማዳን ገልጽ አሰራር ሊዘረጋ ይገባል ሲሉ የፓን አፍሪካ የንግድ ምክር ቤት ዋና ስራ ስወጣሚያ ተክቡር ገና ተናገሩ የፓን አፍሪካ የንግድ ምክር ቤት ዋና ስራ ስወጣሚያ ተክቡር ገና እንደተናገሩት ከአጠቃላይ የሀገሪቱ በጀት ሰባ በመቶ የሚሆነው ለግዢ የሚሆል ትልቅ በጀት ነው ይህም በጀት ከሙስና መጠበቅ እንዲቻል ግልጽና ግልጽ የሆነ አሰራር ሊዘረጋ ይገባል ዋና ስራ ስወጣሚ ሙስና የሚስፋፋው ግልጽ ያልሆነ የአሰራር ስራ ሲዘረጋ መሆኑን ጠቅሰው ሌብነትን ለመከላከል መከላከል ግልጽ አሰራር ሊኖር እንደሚገባ ተናግረዋል የሚዘረገው የአሰራር ግልጽነትም የግዢ ጨረታ ማውጣት ሂደት ላይ የተደበሰበሱ ጥያቄዎች እንዳይኖሩ ከማድረግ ጀምሮ ሌሎች ብዥታ የሚያስከትሉ አሰራሮችን በማጽዳት ጭምር ሊከወን እንደሚገባም ጠቁመዋል በአንድ የግዢ ኤጀንሲ ብቻ ግዢ መፈጸሙ ብቻውን በዘርፉ ለሚስተዋሉ ችግር መንስ ላይሆን ይችላል ያሉት አቶ ክቡር ችግሩ የአሰራር ቅልጥፍና ለመኖር በጨረታ ወቅት ጨረታው ሰአቱን ጠብቆ አለመከፈትና ና ከተከፈተ በኋላም ቶሎ መዘጋት አለመቻል የመሳሰሉ ችግሮች እንደሚታዩ ተናግረዋል የግዢ ጨረታዎች በዚህ መንገድ ሲከናወኑ ለሙስና ተጋላጭ ስለሚያደርጉና ተቋሙ ስለሚያስጠረጥሩ በቅልጥፍናና በግልጽ ሊሰሩ እንደሚገባ አብራርተዋል። እንደዚህ አይነት አስተራሮችን በማስተካከል ሲንጋፖር ሞሪሽያስ እና የመሳሰሉ ሀገራት በግዢ ላይ የሚፈጸሙ መቀነስ የቻሉ ሀገራት እንደሆኑ ተዋል የቻይና የውጭ ጉዳይ ሚኒስትር በኢትዮጵያ ይፋዊ የስራ ጉብኝት ሊያደርጉ መሆኑ ተገለጸ ኪንግ ጋንግ በጉብኝታቸው ወቅት ከመንግስት ከፍተኛ የስራ ኃላፊዎች ጋር ተገናኝተው እንደሚወያዩ ይጠበቃል ከውይይቱ በተጨማሪ የውጭ ጉዳይ ሚኒስትሩ በቻይና መንግስት ድጋፍ የተገነባውን የአፍሪካ የበሽታዎች መቆጣጠሪያ ና መከላከያ ማዕከል ይመርቃሉ መባሉን ከአፍሪካ ህብረት የተገኘው መረጃ ያመላክታል ማዕከሉ በአዲስ አበባ የአፍሪካ መንደር ተብሎ በሚጠራው አካባቢ የተገነባ ሲሆን ዘጠና ሺ ሜትር ስኩር አጠቃላይ ስፋት አለው የማዕከሉ ግንባታ ሲጠናቀቅ የድንገተኛ አደጋ ኦፕሬሽን ማዕከል የመረጃ ማዕከል የላቦራቶሪ የስልጠና ማዕከል የኮንፈረንስ ማዕከል ቢሮዎች ና አፓርታሞች ከተሞች የአፍሪካ የበሽታ መቆጣጠሪያ ማዕከል ግንባታ ሲጠናቀቅ በህክምና መሳሪያዎች ከተማ ዋሉ ማዕከላት አንዱ እንደሚሆን የተገለጸ ሲሆን ይህም በሀገሪቱ በሽታን ለመከላከል ና ለመቆጣጠር የሚደረገውን ጥረት ያግዛል ተብሏል የማዕከሉ ግንባታ የአፍሪካ ህብረት ኮሚሽን ና ቻይና በሀያ ሀያ የአፍሪካ በሽታዎች መቆጣጠሪያ ና መከላከያ ማዕከል ዋና መስሪያ ቤት ለመገንባት ስምነት መፈራረማቸውን ተከትሎ የተፈጸመ ነው በጋምቤላ ክልል የሙስና መከላከል ኮሚቴ ወደ ስራ ገብቷል ተባለ በጋምቤላ ክልል የተቋቋመ የሙስና መከላከል ኮሚቴ የሙስና ምንጭ ናቸው ተብለው ጉዳዮች ላይ ተብለው በተለዩ ጉዳዮች ላይ እቅድ አዘጋጅቶ ወደ ስራ መግባቱ ተገለጸ በክልሉ የጸረ ሙስና እንቅስቃሴ ሆን አጠራክሮ ለማስቀጠል ሰባት አባላት ያሉት ኮሚቴ ተቋቁሞ ወደ ስራ መገባቱን የገለጹ የክልሉ ርዕሰ መስተዳደር ኡሞዱ ጅዱ ናቸው በክልሉ በተለይም የአገልግሎት አሰጣጥን ጨምሮ በሌሎች ዘርፎች ውስብስብ ና ብልሹ አሰራሮች ችግሮች መኖራቸውን ጠቁመው ኮሚቴውም የሙስና ወንጀሎች ምንጭ ናቸው ያላቸውን ጉዳዮች በመለየት እቅድ ነድፎ ወደ ስራ መግባቱን አስታውቀዋል ሙስና የሀገር ህልውና ጉዳይ በመሆኑ መላዊ ክልሉ ማህበረሰብ ከመንግስትና ከኮሚቴው ጎን በመሰለፍ የሚጠበቅበትን የዜግነት ሀላፊነት እንዲወጣ ምረሰ መስተዳድሩ ጥሪ አቅርበዋል። የክልሉ ፍትህ ቢሮ ና የኮሚቴው ሰብሳቢ አኳይ አቡቱ በበኩላቸው ኮሚቴው ከተቋቋሚ አንድ ወር ያለው ቢሆንም የተለያዩ ስራዎች ማከናወኑን ተናግረዋል ለስራ የሚያግዙትም በስሩ የመከላከል የምርመራና የክስንኡሳን ኮሚቴዎችን በማቋቋም ወደ ስራ መግባቱንም በአብነት አንስተዋል ኢትዮጵያ በቀጣዮቹ ስድስት አመታት አምስት መቶ አስር ሺህ ኪሎ ግራም ወርቅ ለማምረት እየሰራች መሆኑ ተገለጸ ኢትዮጵያ በሚቀጥሉ ስድስት አመታት አምስት መቶ አስር ሺህ ኪሎ ግራም ወርቅ ለማምረት እየሰራች መሆኑን የማዕድ ሚኒስቴር ዲኤታ ሚሊዮን ማቴዎስ ተናገሩ የማዕድ ሚኒስቴር ዲኤታው አቶ ሚሊዮን ማቴዎስ በኢትዮጵያ በሚቀጥሉ ስድስት አመታት አምስት መቶ አስር ሺህ ኪሎ ግራም የማያንስ ወርቅ በኩባንያዎች ደረጃ እንደሚመረት አስታውቀዋል ይህን ስራ የሚያከናውኑት ኩባንያዎች በቅርቡ ስራ ይጀምራሉ ያሉት አቶ ሚሊዮን ለአብነትም በጋምቢላ ያለው ኢትዮ ማይንስ በሶስት ወራት ወደ ስራ እንደሚገባ ና በሚልሻንጉል ጉምዝ ያለው ኩርሙክ የወርቅ ኩባንያ በአምስት አመታት ውስጥ ወደ ምርት እንደሚገባ ገልጸዋል በሌላ በኩል በአሁኑ ወቅት ያሉት የብረት ፋብሪካዎች ከሰላሳ እስከ አርባ የሚደርሱ መሆናቸው ና እነህ በሙሉ መሰረታዊ ብረት ከውጭ አምጥተው የተለያየ ቅርጽ አውጥተው የሚሸጡ መሆናቸውን ተናግረዋል አጭር ጊዜ አኳያ የታሰበ ያለው እነህ ፋብሪካዎች እንዲንቀሳቀሱ ማድረግ ሲሆን ዘላቂ ልማት ከማስብ አኳያ ግን ሀገሪቱ ያላትን የብረት ማዕድን ወደ ስራ ማስገባት አለባት ነው ያሉት ኢትዮጵያ አንደኛው ክፍለ ዘመን ቴክኖሎጂዎች የሚሰኙ መሳሪያዎች የሚሰሩባቸው ና የተለያዩ መሰረተ ልማቶች የሚገነቡባቸው ማዕድናት ባለቤት መሆኗን የገለጹት አቶ ሚሊዮን ማንጋኒዝ ኒኬል ሊ ቲም ታንታ አለምና ሌሎችም የማድን አይነቶች በኢትዮጵያ ስለመኖራቸው ገልጸዋል ቹና የተከበራችሁ የጊዮን ቲዩብ ጊዮን መጽሄት አድማጮቻችን ለሰአቱ የመራርጥንላችሁ ዜናዎች እነኝን ይመስሉ ነበር ስለተከታተላችሁን አመሰገን ሰላም በያላችሁበት